መርሃባ እንኳን ደህና መጣችሁ ወደ ኒው ፔጅ እያልኩኝ ዛሬም እንደተለመደው በአዲስ ነገር መጥቻለሁ። ስለምትከታተሉኝ ከልብ አመሰግናለሁ። ዛሬም ያው የምንሰራው እጣናችንን ነው። በእጣን እንዴት አድርገን ሁለት አይነት ነገሮች እንሰራለን የሚለው እናያለን። እጣኑን እንግዲህ አሳይቻለሁ፣ ለብጉር ብዬ አሳይቼ ሙቅ ውሃ አድርጌበት እንዲህ ሆኗል። ይኸው ሙቅ ውሃ ነው ያረኩበት፣ ሌላ ምንም ነገር አልተጨመረበትም። ግዴታ እጣን ሙቅ ውሃ ይፈልጋል። አሁን እንደዚህ ከሆነ ዘንዳ ይህንን ለዚህ እንጠቀመዋለን። በመጀመሪያ ደረጃ የምናየው ለኩላሊት የሚጠቅም ነገር ነው። ይኸውላችሁ ድንብላል አለ። ይህ ድንብላል ታጥቦ ተለቅሞ የደረቀ ነው። ያው እንግዲህ ለቅመም እኛ ማን ብሎን እኛ ኢትዮጵያውያኖች ያው ማዘጋጀቱን እናውቅበታለን። እና ከዚህ አንድ ሁለት ማንኪያ በትልቁ የሚሆን አዘጋጃለሁ። እዚህ ላይ አስገባለሁ ማለት ነው። ይሄ እንትኔ ንጹህ መሆን አለበት። ይህ እንደምታዩት እዚህ ላይ ጨምረዋለሁ ማለት ነው። ከዛ እጣኔን ልጨምር። እጣን አንድ ሁለት ማንኪያ የሚሆን ቢጨመርም ችግር የለውም። እጣኑ የእጣን ውሃ ማለት ነው ያዘጋጀነውን። ይሄ ደግሞ ፐርስሊ በአረብ ሀገር ያው መግዶኒስ የምንለው ነው። እሱ ለኩላሊት በጣም ቆንጆ ነው። አሁን እዚህ ላይ ውሃ ይጨመራል ማለት ነው። ንጹህ ውሃ ከሆነ ይበቃናል ማለት ነው። ይሄ መጨረሻ ነው። ይሄው እንደምታዩት ሙሉ ሆኖልኛል። ይሄ እንግዲህ እንዲከደንና 4 ሰዓት መቆየት አለበት። ይሄ ለኩላሊት ማጽጃ መጠቀም ለምትፈልጉ ልጆች እንደዚህ እንጠቀማለን ማለት ነው። በእጣናችን እንደገና ደግሞ በፓርሲሌ አድርገን እንደዚህ እንጠቀማለን ማለት ነው። ይሄ እጣን አይነት አለው ለምትሉ አዎ፣ ሁሉም ነጭ እጣን መጠቀም አይቻልም፣ አይነት አለው። ባለፈው ቀን አሳይቻለሁ ሊቭ ላይ በገባው ሰዓት። ሌላኛው ደግሞ ለዳይት የምትፈልጉ ልጆች ደግሞ ይሄ ይኸውላችሁ ለኩላሊት ነው ተብሏል። እኔ ኩላሊቴ እንግዲህ አሁን ሰላም ነው ያለው። ስለዚህ ለዳይት ላደርገው እዚህ ላይ ለዳይት ለምትፈልጉ ደግሞ እንዲህ ከሰራችሁ በኋላ ምን ይጨመርበታል? እንግዲህ ይኸውላችሁ ይሄንን ለምን ብየዋለሁ? ለኩላሊት ኩላሊታችሁን የሚያማችሁ እግራችን ብዙ ጊዜ ያብጣል ምናምን የምትሉ ልጆች፣ የኩላሊት ችግር ላለበት ሰው ቆንጆ ነው። ለእግር ሳይሆን ለኩላሊት ነው። የእግሩ ሁኔታ በኩላሊትም ሊሆን ይችላል ወይ በሌላ በስራ ብዛትም ሊሆን ይችላል፣ እሱ አይታወቅም። ይሄን እንደዚህ እንጠቀማለን። ለዳይት ለምትፈልጉ ደግሞ እንዲህ ካደረጋችሁ በኋላ ምን ትጨምሩበታላችሁ? ሎሚ። ይሄ ደግሞ አሁን ለዳይት ይሆናል ማለት ነው። እዩት፣ አንድ ሎሚ የሚሆን አያችሁት? እንዲህ እየጨመርኩ ሎሚውን እጨምረዋለሁ። ይኸው ይሄ ሁለተኛው ውህዳችን ነው ማለት ነው። እንዲህ አድርጌ ሎሚው የምጨምቀው ያው ውሃውን ቶሎ እንዲዋሃድልኝ ነው። እዩት። ይሄም ያው እንደ ቀደሙ በ24 ሰዓት እንጠብቃለን። እንደዚህ ከድነን ማለት ነው። እንዲህ ከድነ ነው ያው የቀዳም ብቻ መጠጣት ነው። ሌላ ምንም ፕሮሰስ አያስፈልገውም ማለት ነው። እንግዲህ ጥያቄ ያላችሁ ልጆች ካላችሁ መጠየቅ ይቻላል። ጨዋነት የተሞላው ጥያቄ ደስ ይለኛል። ያው ልንማማር እስከሆነ ድረስ
በተረፈ እባካችሁ ለጓደኞቻችሁም አድርሱልኝ። እናንተም ሰብስክራይብ አርጋችሁ የኔ ቤተሰብ መሆን ትችላላችሁ። የፈለገ ሰው ነው እንግዲህ እዚህ ላይ መናገር የምፈልገው እቺ ፓርስሊ ብቻዋንም እንዴት ለኩላሊት በሌላ መንገድ እንዴት መጠቀም እንደምንችል በሌላ ጊዜ አሳያቸዋለሁ። እባካችሁን አሳያለሁ ስል እንግዲህ ነገ መከራዬን አታብሉኝ። እኔ ጊዜ የለኝም። ጊዜ ባለኝ ሰዓት ነው ማሳያችሁ። ያው ጠብቁኝ ለማለት ያህል ነው። አለ እንደዚህ መስራት ይቻላል ብሎ ለማስረዳት ነው እንጂ እንዴት ነው አሁን እንደውም መናገር ልተው ነው። ምክንያቱም አሳያለሁ ባልኩ ቁጥር የታለ የታለ መከራዬን። ስለዚህ ያው ስለምትወዱኝ ነው፣ ግን ሁኔታዬንም ተረዱኝ ለማለት ነው። ባይ ባይ ወገኖቼ፣ ስለምትከታተሉኝ ጊዜያችሁን ሰጣችሁ በጣም አመሰግናለሁ። ባይ ባይ።